ستريس فري لايف መኖር አለበት የገንዘብ ስትረስ የሌለው ነው ብዙዎቻችን እኮ ከልጆቻችን ጋር ጊዜ የለንም ምን ለማድረግ ወጣናል ከቤት ገንዘብ ሜክ ልናረግ ወጣናል በር አገልግዬን በለው ምን ብለን እና ግጄን በለው በራዕይን በለው ለማንኛውም ከቤት ወጣናል ብዙዎቻችን እኮ ጤናችንን ለመጠበቅ ጊዜ ስለሌለን ለምን ወጣናል ገንዘብ ሜክ ልናረግ ወጣናል ብዙዎቻችን ሶሻል ላይፋችንን ከድነን አስቀምጠን ለቅሶና ሰርግ ካልሆነ አንዳንድ ጊዜ እነሱም እየቀረን ገንዘብ ሜክ ልናረግ ሊትራሊ ተሽጠናል እኮ እናንተ መልሰን መግዛት የለብንም እንዴ ራሳችን ስለዚህ መጀመሪያው ራሴን ገዝቼ ማግኘት አለብኝ ከራሴ ጋር መኖር አለብኝ ከቤተሰብ ጋር መኖር አለብኝ ከማህበራዊ ህይወት ያስፈል ማህበራዊ ህይወት ማለት ለቅሶና ሰርግ ብቻ ማለት አይደለም ኮሚኒቲ እያቋቋምን የምናነብበት ምንዝናናበት እርስ በርስ ምንረዳዳበት ችግሮችን ምንፈታበት ያስፈልጋል